ወንድም ወይ እንት ሰላም አለልሽ ምን ግርጣለሽ ምን ልታዘዝ ሰው ፈልጊ ነበር ሰው እኔ ሰው አይደለሁ አሁን ወንድም ይበለሽ ባንዴ ሸመጣትሽ አይ ሌባ ምን ሌባ ምን አስበሽ ነው ማን ይላከሽ አረ እኔ ማንንም አላከኝም ማለቴ እዚ እንትን ይሄ ምን እንትን ምን ሌቦቹን አደረጃጅተሽ ሙዚየም ታስቀምጫቸው ነው ወይስ ለታሰማራቸው ነው አይ ያ ቦርሳ ነበረኝና እዚ ሰፈር ነው ቦርሳዬን የተሰረኩት ውስጡ ደግሞ ምፈልጋቸው ዶክመንቶች ነበሩ እነሱ ከተገኙልኝ የጠየቁኝን ገንዘብ ሁሉ ሰጣቸዋለሁ እና መጀመሪያ እንደ እኔ ቦርሳን ይጣልሽ እኔ ተፈብሽ እዚ ሰፈር ነው ወሰዱብኝና ውስጡ ደግሞ በጣም ምፈልጋቸው ዶክመንቶች አሉ ብታይ ይኸውልሽ እዚ ሰፈር ማለት ነው ከኔ ኪራ የሚያልፍ ምንም ነገር የለም ሁሉንም ሊቦች ስለማቃቸው ቦርሳውን የትም ተፈተፈ ብዬ አመጣልሻለሁ እጅሽ ላይ ነው ደቅ ማረጋውሽ ምንም እንዳያሳስብሽ ይኸውልሽ አንቺ ብቻ ያልሽውን ገንዘብ አዘጋጅ ይሄ የመጣሽበት መንገድ ነው ይኸውልሽ ይሄ በጣም አስቀያሚ መንገድ ነው የመጣሽውና ወደ ሰፈር ድጋሚ መንዳት መጭ እሺ ይኸውልሽ አሁን እኔ ሄጄ ፈለግ አድርጌ አመጣልሻለሁ አ ነገ ምን አመጣሽ ቼክ አድርጊኝ እሺ በቃ እዚ ሰፈር ሰው እንደ ሺጂ ድንቅፍቅፍ ትላለህ እባክህ ምን ሰርተህ ነው ይኸውልህ እዚ ሰፈር ውስጥ ተፈራሪ ፍቃነች እባክህ አተ ሰፈር ውስጥ በትብት ማለት ጀመርክ አረ ብራዘር አረጋጋው በተቀመጥኩበት ከላይ ዱብ ያለልኝ መነኝ ነው ኮናሪሽ ወዴት ይርከ በዚህኛው ስራ ልብስ ስለቆሸሸ ልብስ ልቀይር ነው እባክህ አረ እባክህ አረ ደሞ መታጠፊያው ጋር አንድ ተደግምና ምን ቺክ አርገው ትገባለህ ቤት ስራች ልብስ ያቆሽሽ አረ መካኒኩ በእና ቢሮ መጣው ተረጋግሽ አሁን የጠፋብሽን ቃና የልጁ መልክ ነገር አይልሽ እሱ እዚህ ሰፈር ላይ ስለሆነ ሊደዳሽ ይችላል እና በደንብ አስረጃ የልጁ ማንነት ተንፍሽ ይሁን እኮ አጭር ነገር ነው እዚህ የሆነ ጸጉሩን እንደዚህ የተቆረጠ እንደዚህ በቀንድቡ በኩል እንደዚህ የሆነ ጸጉሩን የተቆረጠ ልጅ ነው በቃ አይልሽ 5 ደቂቃ ብቻ አስጭ ይጄልሽ መጣለ የትም እንዳትልሽ ተብኩኝ ታረጋግጥ በርቀኝት ይገኛል ቆንጂ ይሄ ነው ወይ ወይኔ ያው ራሱ ነው ወይ ወይ በጣም ነው ማመሰግነው አንቺ እንደምታስቢ ሁሉም ሰው እምነት አጉዳ አይደለም እሺ ወይ በጣም አመሰግናለሁ ይቅርታሽ ይሄ በጣም ነው ማመሰግነው አክስትር በተበች ራሱ እንዴ ነው ደስ የምትይው ባክሽ በሉ በቃ ይመቻችሁ ቻው በጣም ነው ማመሰግነው እናት እኔ ምልሽ እዚህ ሰፈር ምን ነገር እንደጣለሽ ማወቅ ይችላል እ
እና ዶክመንትስ በጣም ብዙ መፈልጋቸው ነገሮች ነበሩ። አብሽር በቃ አትጨነቂ፣ እኔ አግዝሻለሁ። አመሰግናለሁ። ምስጋናው ይቆየኝና ቦርሳውን የጣልሽበትን ቦታ፣ ሰዓት ወይ ደግሞ ያዩ ሰዎች ካሉ ብትነግሪኝ አሪፍ ለፈለገው ያግዘኛል። አረ እኔ ምን ብዬ ልንገር? በቃ ስራ ከሚበዛብኝ ብዬ ዶክመንቶቹን በሙሉ ቦርሳዬ ውስጥ አድርጌ ነው የወጣሁት ቤት ልሰራ። ከዛ ታክሲ ውስጥ ስገባ ቦርሳዬን ረስቼ ወጣሁኝ። የዚህ ሰፈር ልጆች ናቸው የሰረቁት ተብዬ ነው የመጣሁት። አትጨነቂ፣ ነገ ደስ ባለች ሰዓት ነው እናደው አብረን እንፈልገዋለን። እሺ፣ ስልክ የለ ውሰድ። ቀፎን ነው ራ አይደለም ቁጥር ይሄ አቺ ፈገግስቲ እንዴት አባሽን ታው እ በራሴ እጅ ጽሑፍ ልስጥሻል። አባ ብለሽ ሴቭ አድርግ። አባ? አይ አባ አባን አይደል አባ። እሺ አባ፣ እደውልልሃለሁ። እሺ ጠብቃለሁ። እሺ ደግሞ አሁንም ክተችው እባክሽ እንዳይነድ ደግሞ ነገ ለእሱ እንዳትመጪ። እየሰጠች ወሰዱብኝ ትላለች። አታስቢ፣ የከተማው የተሰረቀ ዕቃ እንዳለ ማለት ነው። እዚህ ነው። ምናልባት ያንቺን ቦርሳ እኮ እዚሁ ተቀላቅላ ከሆነ ብዬ ነው። አታስቢ፣ ደግሞ እጄ ላይ እንዳለ ቁጠሪ። ከቻሰ ዲዲ ዲዲ የለም እንዴ? ይመጣል። አቤት። ማን ነው? እኔ የምለው እቃው ስላልተገኘ ደብሮሽ አላ? አይ አልደበረኝ። እዚህ ቆንጆ የፊት ላይ ማድብት አያስፈልግም። ስትስቂ ነው የሚያምርብሽ። ጨንቆ ታውቃለህ? ግን ማለት የተጨንቀ ታውቃለህ? ህይወቴ በሙሉ ጭንቀት በጭንቀት አይደል። ለምሳሌ ስራዬ በጣም ነው የሚያስጨንቅ። ሰው ኪስ መግባት በጣም ነው የሚያስጨንቀው። ስራ ምንድን ነው ማለቴ? የምትሰራው ስራ ንግድ? ንግድ ነው። አሁን እኮ እባክሽ እቃ ውድ ስለሆነ ሰው ኪስ እንደ መግባት ነው የሚያሳቅቀው መሸጥ። ዛሬ ቀኑ ሙሉ ከኔ ጋር ስለዋልክ ብዙ ትከስራለህ። አያሳስብ፣ ስራ የአየር በአየር ስለሆነ ብዙ ጊዜ የሚወስድ አይደል። ብራዘር ብራዘር፣ እንዴት ነው? ፊስ ነው አለ። ስፈልግሽ ነው ያገኘሁሽ። ምን? እሺ፣ ምን ኬዝ ነው? ሰሞኑን የገባ አዲስ እቃ አለ እንዴ? ምን አይነት እቃ ነው? የቤተሰብ እቃ ነው። የቺክ ቦርሳ ነው። ሰሞኑን አንድ ሁለት የገባ ቦርሳ ነበረ እና ምንም የሚጠቅም ነገር የለውም። የሆኑ ደረሰኞች ምናምን ያሉት በቃ ዝም ብለን ቤት ደቅ አድርገነዋል። ምናልባት እሱ ሊሆን ይችላል። ይሄ የሆነ ነጭ ስትራይፕ ያለበት ብዙ ደረሰኞች አሉበት ውስጥ። እኔ እንጃ፣ እንደዛ መሰለኝ። እኔ እንጃ። የት ነው ያለው? ማለቴ እንዴት ነው የምናገኘው? እናፓቸው እቃው መምጣት አይችልም። ይህ ነገር ግን ከነዛ ጋር አያነካካንማ። አብሽር፣ ከማንም ጋር የሚያነካካል የቤተሰብ ነው እያልኩሃል። እኔ እናንተ ብቻ ነን ያለ። በቃ ይዞ እመጣለሁ። ታዲያ አብሽር፣ መላይ ይወረዳለ ጉጃይ ነው። አይዞሽ እ አባቢ በቃችን እቺ አንደኛዋን አስኪዷታል። በቃችን እቺ የቀረችው ያ እቺኛዋን ቲሾፍት ያት አይደለም። በቃ አትበሳጭ፣ ተረጋግ እንጂ ገና ሁለተኛ ፍለጋችን እኮ እ ሌላ ቦታ ደግሞ ሄደን እንፈልገዋለን። እሺ ይገኛል። ቤት እንግባ ወይስ ይበቃሻል? ቦርሳው አይገኝም። ስራ እንትታ አብረን ቀን ሙሉ ስለነበርክ በጣም ነው የማመሰግነው። አይገባም። እኔ የእውነት ቦርሳው ተገኝቶ ያቺን ቆንጅዬ ፈገግታ እዚች ቆንጅዬ ፊት ላይ ደግሜ እስካያት በጣም ጓጉቻለሁ። ፈጣሪ ያውቃል። ፈጣሪ ይዳል። ሰላም ደሪ፣ ነገ እንገናኛለን።
ለያናገርኳል እንዴ? ምንድነው? ምን ላርግ? ምን ሆነ ነው? ምን ሆንኩ? እንዳንተ ስራ ጥለይ ነርኩ። ነገር የለም እንዴ? የልጅቷን ቦርሳ ላፋልጋት። ስለሷ ቦርሳ ነው የሚመለከተኝ? ይሁን ለነገር ያለው አይደል? ስራ መስራት አለብን። ገንዘብ ማግኘት አለብን። ይሻለቀ። ስራዬን በድልኳ ቀጥለጥ ብዬ ካሁን በኋላ ስራዬን እሰራለሁ። ሰው መርዳትም ካለብኝ በትርፍ ሰዓት እንደሆነ ተረድቻለሁ። እ? ሙርት ይዛላ? እንግዲህ ሽራ መብላክ ፈልክ ያው ለፌስታሉን በርበርበርበር አርስቲ ካንተ ተልፎ እ? ደሞ እንደተማረ ሰው ስልክ ትነከከልሻ? ስልክ ላይ አሁን ከስዊች ኦፍ እና ከፎርማት ሌላ ምን ታጋላ አንተ? እቲ ሌባ ሰራ ጌሙን ቆልጮት ያብቶ ሰላም ሰላም እንዴት ነሽ? ደህና። ለምንድነው ደረሰኝሽን ማትልኪ? እኔ እኮ ስራ መስራት አልቻለሁ። ይቅርታ በጣም ትንሽ ስራ ተደራረበብኝ። በዛ ላይ ደግሞ ኤዲት አድርጌ አልጨረስኳቸው። እርግጠኛ ነሽ? በአንቺ ስራ ፍጥነት ይሄን ያህል ጊዜ ቆይቶ ነበርበት? አዎ ትንሽ ስራ ስለተደራረበብኝ ነው። ይቅርታ። ፍቅርት እየዋሸሽ ነው እንዴ? ውሸት? አረ እኔ ምንም እየዋሸሁክ አይደለም። ማለቴ ውሸት አይደለም። እየዋሸሁክ? እሺ፣ ሰሞኑን ግን አዲስ ጸባይ ያየሁብሽ። አይ ምንም አዲስ ነገር የለም። ትንሽ ስራ ስለተደራረበብኝ ነው። እንደውም ዛሬ በተቻለኛ ቀን ጨርስና ነገ አስረክብሃለሁ። እሺ፣ እጠብቃለሁ። እሺ። ሺዮን እንደዚህ አይነት እዚህ ቤት ውስጥ መልሰው ቆይ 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 እኛ ነው ተው ዘመድ አልባ ሰው ፎቶ እንኳን ወይ ፍቅር እንዴት ነህ ሰላም ነው ትንሽ ደረቴን አካባቢ እንደዚህ አመማመም እያደረገኝ ነው ምን ነው ምን ሆነሃል ናፍቆት የሚባል ወረርሽኝ ተጠቃው እ? ትቀልድብኛለህ አይደል? እኔ እዚህ በጭንቀት ልፈነዳ ነው። ጭንቀት? እንዴ ጭንቀት ሳናቀው እንዴት ነው? ኒኩለር ቦምብ ሆነ እንዴ? ይኸውልህ ውዴ፣ ቢሮ ከነገ በኋላ ምንም አይነት ጊዜ አልሰጡኝም። ቦርሳውን ፈልገ ማግኘት አለብህ። ላሳስብ ምንዩት? ልጁን አግኝቼዋለሁ። ባሁን አንዱ ለቀን ግዜ ስጭኝና በትበት ብዬ ቦርሳውን እጅሽ ላይ ደቅ አድርቀዋለሁ። እውነትህን ነው? በእውነት? በዚህ ጉዳይ ላይ ቀልዳለህ እንዴ? እኔ ውድ በጣም አመሰግናለሁ። በእናትህ አደራህን። እሺ። ኧረ አያሳስብም። ያንቺ ጉዳይ ማለት እኮ ይሄ ነው። አመሰግናለሁ ውዴ። ስሚ ደግሞ ተናፍቀሻል እኮ። ከስራ ስትወጪ እንዴ ነው? ከቢሮ ገብቼ ቤት ነኝ ያለሁት። አሁን ተመልሼ ስለምወጣ ደውልልሃለሁ። እሺ። ቻው አተ ከስራ ሲወጣ ልደውል። አይ ፍቅር ገብቶልሃል እባክህ። ውሎን የሶኬትና የሰው ቦርሳ ውስጥ ያደረጉን ጀግናውን ጓደኛዬን ፍቅር እንዲያንበርክከው አይደል? መንበርከኬ ነው ገረመ። ብርክክ አይደለም እንደዚህ ይል ንሽም ቀቅ ያርገኝ። ተስማምቶኛል ነው አባ። እንቺ ላጥላጥ ወይ ኪስ ለኪስ ፒስ አንተ አረይ ቤት ነው ከቻው ጎበዝ ይከፈታል። ናየም እሺ።
እንዳንተ አይነት ሌባ ነው ምን ልጅል? እነት አንተ የኔ ልጅ ኮንክ ከዚህ ምድር መጥፋት አለብሽ። ደምን አደረው ጋሽ ማንደፍሮ እንዴት አደርክ? ደና አደርክ? ምን ነው በጧቱ ሐሳብ ገብቶታልሳ? አይ እንዴው ዝም ብዬ ነው። ታዲያ ወደ ርሻ ይዘልቁም እንዴ? እዘልቃለሁ። ሄድ አንተ ከተላለሁ። እሺ ይበሉ ሰላም ይዋሉ። ሰላም ዋል። አንተ ምን ሆነሃል? ቆይ እንዴ ምድረው በጣም ተጨናነክ እኮ ነው። ምንም አልማል ተጨናነኩ። ከዛ ቼከስም አይወል ፎንቃ እንደ ባዶ ቤት ነው ዘው ብሎ ይገባል። አንተ አፈና ትክፈተ ምንም አልሆንኩም አልኳ እንዴ? የምናገር መብቴንም አትንፈገኝ። ካልሆነ ዝም ብላሉ። ይልቅስ መታ መታ እናርግ ነው ደምላችን ንግባ። ግዛና እኔ እዛው ሰፈር ደክ ብዬ ተጠብቃለሁ። እንቀው ግን ስራውን እየሰራ ነው አይምር። በቃ ጨረስከ አንዴ ልትደሰው ቁጣ በቃ ሂድ በቃ ወጣ መጨሽ ግልሽ ና በቃ ምላሳው ነው ምላለ እኔ ግን ስለ ቦርሳው ልትነግረኝ የጠራህ ይመስለኝ ነበር። አንድ ስለ ቦርሳው፣ ሁለተኛ ደግሞ እንደዚህ አግኝቼሽ ሻይ ብጋብዝሽ ደስ ስለሚለኝ ነው። ይቅርታ። ታውቃለህ ቦርሳ ውስጥ ያለው ዶክመንት በጣም የምፈልገው ነው። ለዛ ጨንቆኝ ነው። ስለ ግብዣ ደግሞ በጣም አመሰግናለሁ። በዚህ ሰዓት አብረኝ ስላለ በጣም ደስ ብሎኛል። እሺ ታውቃለሽ ሁሌ እንደዚህ ባገኝሽ ካንቺ ጋር በጣም ብዙ ጊዜ ባሳልፍ ደስ ይለኛል። ምንም እኮ ያደረግኩልህ ነገር የለም። በቃ እንደዚህ ሰው በመሆኔ ብቻ ነው የምትወደኝ። አንዳንድ ጊዜ የአንዳንድ ሰዎች መኖር ለሌላ ሰው ትርጉም ይሰጣል። ልክ ያንቺ ከጎኔ መሆን ትርጉም እንደሚሰጠኝ ማለት ነው።
እሺ አሁን ወደ ሁለተኛው ሰርፕራይዝ ገባለት። ምንድነው ቦርሳው በቁጥጥር ስር ውሏል። የምርህን ነው? ዛሬ ማታ እጅሽ ላይ ድንገት ወይኔ ታድዬ ቢ በጣም ነው የማመሰግነው። አንተ መልካም ሰው ነህ፣ በጣም ጥሩ ሰው ነህ። ከዚህ በላይ እንደዚህ መሆን የለብሽም። አመሰግናለሁ። መልካም ሰው ነህ፣ አንተ መልካም ሰው አንተ ምን ሆነህ ነው ያን የመሰለ መላ ያስመለጥከኝ? ተይዤ ቢሆንም ጥላይ ነው የምትሄደው? ኪራ በእናትህ ተረዳኝ። በቃ አሪፍ ሙላ ያለው ፍታኝ። እንዴ ቆይ ምን እየሆንክ ነው ያለው አንተ? ጋሽ ማን ደፍሮ? ወይ ደህና አደሩ? ደህና አደር። እግዚአብሔር ይመስገን። ደህና ዋን ሰነበቱ? ደህና ነኝ። ከልጆ የተላከ እቃ ነው። የእሶ ነው? አይ ይቺን ገንዘብም ትንሽ ነገር ልኳል። እስኪ ያዟት። ደዲያ የእሱ ገንዘብና የሚልከው ኮተት የእሱን ናፍቆት የሚያስረሳ ይመስለው እንዴ? ቢሆንማ በምን እድሌ ነበር። አይሆንም እንጂ ስማ፣ አሁንማ እኮ ናፍቆቱ ሊገለኝ ነው። እንደምንም ብዬ ሄጄ ፈልጌ ማግኘት አለብኝ። ደብዳቤም ልኮልዎታል። ልኳል? አዎ። እስቲ አንበው አንበው። አንበውማ ጋሼ፣ ለጤናህ እንደምን አለ? ካንተ ርቄ እንዳሳዝንኩ አውቃለሁ። ያለ እናት አሳድገኝ አንተ መርዳት ሲገባኝ የማላውቀው ነው። ከተማ ህይወት ናፍቄ እዚህ ባህር የሆነ ሀገር መጥቼ ተነከርኩ። ጋሼ፣ ምርቃትህን እፈልጋለሁ። ባለህበት ሆነ መርቀኝ። አንተም ራስህን ጠብቅ እሺ። አንድ ቀን ሰው ሆኜ መጥቼ አገኝሃለሁ። ሰላም ሁንልኝ ጋሼ። ይወድሃለሁ። ናፋቂው ልጅ የማነህ ማን ደፍሮ ነው። Thank you.
አስተውስከኝ? አረ አላስተውስኩም። ሲወደድ ከዚህ በኋላ በደንብ ታስተውሰኛለህ። ማለት አልገባኝም። ኢንስፔክተር ስንታየው ባላል? መጀመሪያ ራሱ አይተነገግም እንዴ? አንድ ኢንስፔክተር የራሱን ኪስ ካልጠበቀ የህዝብ ኪስ እንዴት ነው የሚጠብቀው? በቃ አካውንት ተቀብለን መልስለታለን፣ ከዛ በኋላ ይፋታናል። አንተ ተረጋጋ። አንተ ግን ሰሞኑን ምን ሆነሃል? ሌላ ነገር ነው እያየሁብህ ያለሁት። ምንም አልሆንኩም። እንደዚህ ደብሮ እኔ አንተን ጸባይ አጥቼው ነው? ምንድነው እሱ? የተፈጠረ ነገር አለ? የለም ኪራ። ግን ታውቃለህ፣ እሷ ጋር ቆይቼ ስመጣ የሆነ ጭንቅላቴን የሚመታ ነገር አለ። በጣም ነው የሚሰማኝ። ቆይ እሷ ስለ ቦርሳው ምንም የምታውቀው ነገር የለም? የት እንዳለ ማታውቅም? ጭራሽ ጭራሽ። እሷ አይደል እንደ ውስጤን የሚያመኝ። እሷ እንደውም ቦርሳውን ከየትም ብዬ አምጥቼ እንደምሰጣት ነው ተስፋ የምታደርገው። በፍጹም በሙሉ እምነት ነው የምጠብቀኝ። ስለዚህ ቦርሳ ውስጥ ያለው ዶክመንት በጣም አስፈላጊ ነው ማለት ነው። እኛም ደግሞ እንደ ስራችን እንደ ሌብነታችን ያንን ዶክመንት ይዘን ደህና ገንዘብ መቀበል አለብን። ትሰማኛለህ? ከዚህ ቦርሳ ጋር በተያያዘ ሁለተኛ ስለ ገንዘብ እንዳታወራኝ። እንዴ ቆይ ምንድን ነው ስራችን አይደል እንዴ? ሁለተኛ እንዳታወራኝ። በቃ አፈታ ምን ያለ ቀሽ አንተ ገንዘብ ብለንም ሆነ እንዴ? ተምረ ሰርተ ምናን ያመጣው አመስልም። አንተ እንደ ታጣፈጨው እኔ እንደዚህ ጣፍጦኝ በልቻላቅ። ከዚህ በፊት ሳይጣፍጥ ነበር እንደ ምግብ መበለው። እንደዚህ አንቺ እንዳለሽበት ጣፍጦኝ አያውቅም። ማጣፈጫዬ ብዬሻለሁ። ኧረ እባክህ ማጣፈጫዬ። ወይዬ እሷን ሳቂ አጃት። እንደዛው እንደ ሳቅሽ የማይደገሙ እኮ ሳቆች አሉ። እኔ ዝቅ ነገባዊ ፈገግታ ጥሩ ማስታወሻ ነው ትልነበር እናቴ። ስክሪን ሴቨር አድርጌዋለሁ። ከዚህ በኋላ ይህን ጀዋል እናቱ የወለደችው ሌባ አይነካው። ስልኩን አይወስዱብሽም? አይ አሁን አልከኝ። ስለማስፈራ ነዋ።
ስለማስፈራ እዚ ሰው ይገርል ፍሬንድ ልትሆን ትችላለች ወይ መልስልሻል አ አንኪ አሁን ግን ድጋምልኝ ቀድም ያልከው ነው ልትገምሽ ፍቅርታ በሰላም ነው ፈልግሽኝ ቢሮ መጥተሽ አጣሽ? አይ በሰላም እንኳን አይደለም የሆነ ነገር ልነግር ፈልጌ ነው። ምን ነው የተፈጠረ ችግር አለ? አዎ የሆነ የተፈጠረ ችግር አለ። ይሄውልህ ባለፈው እንድሰራቸው የሰጣኸኝን ዶክመንቶች ደረሰኞች በሙሉ እዚህ ቢሮ ከመሰራቸው ብዬ ቤት ወሰድኳቸው። እቤት ሰርቻቸው ጨርሻቸው ስመለስ ከነቦርሳይ ሌባ ሰረቀ። ፍቅርታ ምን ይያልሽ እንደሆነ ይታወቅሻል? ስንት ነገር ያዘ የመንግስት ፋይል እኮ ጠፋ ያልሻለሽ? አው ግን ይውል በደንብ ሰው እየፈለገልኝ ነው። ክሲው ሲደርስ ጫንቆኝ እኮ ነው የነገርኩ። አሃ ከጠፋን ቆይታላ አንቺ እንጀራ ገመዴን ልበጥሽ ነው ልጆችንም ላላሳድግ ነው ሐሳብሽ? ያ እንዲሁን ደግሞ አልፈቅድልሽ። አረ እንደዛ አይደለም። ዋጋ ትከፍያለሽ። ለማ ትረዳኝም እንደዛ አይደለም። አረ ባክ ያጃጀለች ይሆናላ። አንከፍታው ስነ ስርዓት ነው። እኔ እንደዚህ አይነት ወሬ አልፈልግም ብያለሁ። በቃ ይመቸኝ። ወይኔ ጓደኛዬ፣ አንድ ቀንም እንደዚህ ትሆናለህ ብዬ አስቤ አላውቅም ነበር። ለማንኛውም ጠንከር በል። ይኸውልህ ገንፎውንም አጥሚቱንም እየሰራሁ አስቀምጥልህ። ምን ነው አጥሚታም ነው መዳኔ?
ሰው መስለው ጉልበት ስመው ጉድ የሚያደርጉ ስንት ጉዶች ውስጤ ተተክስገዋል። ስንቱን ይሆን እንደኔ ጉድ ሰርተው ሜዳ ላይ ያስቀሩት? አለሁኝ። አንቺ ግን ምንድን ነው? በሰላም ነው? አንቺም ስልክሽም የጠፋችሁት? ምን ሰላም አለ? ይሄ ቦርሳ ካልተገኘ ምን ይተፈጠር ይችላል? ላለቃዬ ዶክመንቱ እንደጠፋ ነገርኩትና ታስሬ አሁን ነው በዋስ የተፈታሁት። ምን? አምላኬ ሆይ የሰራሁትን ኃጢአት ሁሉ ይቅር በለኝ። በጭንቅ ጊዜ የምትደርስ አምላክ እኔ ልጅ ከገባሁበት መከራ ጭንቀት አውጥ። አባቴ ሆይ አንተ ድረስልኝ። እባክህ እባክህ ተለመነኝ። አባቴ ሰላም ነው? ሰላም ነሽ ልጄ? እግዚአብሔር ይመስገን። ምን ሆኖ ነው እዚህ ጋር የተቀመጡት? በሰላም ነው? ሰላምስ ሰላም አይደለም። ምን ነው ምን ሆኖ? እንደምታየኝ ነው ከተማ ሰው አይደለም። ልጄን አንድ አብራ ከፋይ ልጄን ፍለጋ ነበር ከሀገር የወጣሁት። ትላንትና ሌቦች ኪሴ ውስጥ ያለውን ገንዘብ ዘርፈው ጉድ አረጉኝ። ወይ አባቴ በቃ የኔ ቤት እዚች ጋር ቅርብ ነች። እዛ አረፍ ብለው እንፈልገዋለን። አይ ልጄ እግዚአብሔር ይስጥሽ። እኔ ግን ያው ሰው ማስቸገር አልፈልግም ልጄ። ውይ አባቴ እሺ በሉ ግድ የለውም። ውይ ተይኝ በል እባክዎት፣ እባክዎት ችግር የለውም። ኑ እባክዎት። እሺ ካልሽ ካልሽ ምን አንቺ ያለው ችግር የለውም አባቴ ችግር የለውም። ትልፋት
ሁለቴ ላስቸግርሽ። ስማ በቃ ደውልና አስተ እኔ በዚህ ነው የሚሄደው። በቃ ደሞ ይቅርታ ብለስተው መንጓጓት አቁም። እሺ ሄሎ ስልኩን ልሰጥ ነበረ። የት ላግኝ? ኦኬ እሺ መጣሁ። በቃ በጣም ይቅርታ። ራሱ ነው ና ና አይደል? ና አረ ኖርማል ነው እኮ ያለ የሚገጥመው። አረ ምንድን ነው ይቅርታ አልኩ አይደል እንዴ? በቃ መለስኩልህ አይደል? እንን ስልክ ስለሰረቃችሁ ምን እንዳሳጣችሁን ታውቃላችሁ? ላላቅ አታቅም። ምንም ዕውቀቱ የለህም። ትልቅ ወንጀል መረጃ ሊሰጠኝ ያለን ሰው ስልክ ነው ያሳጣኝ። ይገባል? እንደናንተ አይነት ተራ የመንደር ኪሳው ላቂ አስሬ እስር ቤትም ሞላ ተራ ፖሊስ አይደለም። ንገረው አንተንም ያ ጓደኛህንም እየቀጠቀጥኩ ይህን ስራ ነው ማስተዋጁ። ተግባባል? አዎ። እንዴት ያለ የሚጣፍጥ ምግብ ነው ያበላሽ። እግዚአብሔር ይስጥሽ። ተባረኪ። ባለሽ ላይ ጨምሮ ጨምሮ ይስጥሽ። አሜን። ተባረኪ። ክፉ አይንካሽ የኔ ልጅ። አሜን። ጎሽ፣ ምን ይደረግ? አንዱ ሲያጎድል አንዱ ይሞላል። እንዲህ አይነት አስቸጋሪ ጊዜ ከባድ ነው። እንደው የልጁን ስልክ ቁጥር ያውቁታል? አይ ያለንበት አካባቢ ወደ ገጠሩ ገባ ስለሚል ስልክ አንጠቀም። ያው እንግዲህ ከዛ ወጥቶ ነው እዚህ መጥቶ ያስቸገረኝ። ናፈቀኝ፣ አይኑ ናፈቀኝ። የሆነ አንድ ትልቅ ችግር ውስጥ የገባ ይመስለኛል። ለዚህ ነው ድንገት ብድግ ብዬ የመጣሁት። ግን ማግኘቱ የሚሳካልኝ አልመሰለኝም። ትንሽ ይከብዳል። አዎ እዚህ ትንሽ ህዝብ በዛ ስለሚል ይከብዳል። የሚሰራውን ስራ ያውቁታል? አይ ስለ እሱ ስራ በየትኛው ሰዓት አውርተን ብለሽ ነው? ብቻ ከዛ የሚመጡ ሰዎች እንደነገሩኝ ከሆነ አውቶቡስ መናኸሪያው አካባቢ አይጠፋም ነው ያሉኝ። በቃ ችግር የለው፣ እዚህ አረፍ ብለው እንፈልገዋለን። አንቺ ልጅ ቤትሽ ተቀምጬ ላስቸግርሽ ነው? ኧረ ችግር የለውም። እንግዲህ እግዚአብሔር ይስጥሽ። በይ አሁን ወደ ስራ የምትሄጂ ከሆነ በወሬ አላቆይሽ፣ ሂጂ ወደ ስራሽ። ሄሎ አሁን ቴክስት የላክልኝ ልጅ ነኝ። በእናት ዶክመንቱ መልስልኝ። እኔ ምንም ብር የለኝ። እሺ ምን ያህል ብር ነው? 50,000 ብር ማምጣት የምትችይ ከሆነ መውሰድ ትችያለሽ። 50,000 ብር? 50,000 ብር እኔ ከየት አመጣለሁ? ስለዚህ መታሰር ነው የምትፈልጊው? ግን በፍጹም መታሰር አልፈልግም። ይኸውልህ ትንሽዬ ጊዜ ብቻ ስጠኝ።
እሺ ይሄ ነገር ከሁለታችን ውጭ ማንንም መስማት የለበትም። ያ አብሮሽ የሚዞሩ ሌባ ጓደኛሽም ቢሆን መስማት የለበትም። እሺ እስከማታ ደውልሻለሁ፣ አዘጋጅና ጠብቂ። ምን ሆንሽ ልጄ? ምን ተፈጠረ? እ? ምን ነው? የሚገርም ነው። ሰው እንዴት ለገንዘብ ያልተገዢ ይሆናል? ሰውን አሳዝሎ የሚገኝ ገንዘብ ለነሱ ሲሚጠቅማቸው መስሏቸው ነው? አይ ልጄ፣ እኔም እንዳረዳሽ እንግዲህ ይኸው እንደምታየው ችግር ላይ ነኝ። ኧረ አባቴ ምንም ችግር የለውም። እኔ የተወሰነ ገንዘብ አለኝ፣ እሱ ላይ ጨምሬ እሰጣችኋለሁ። መቼ እስከ ህይወት አይበልጥም። አዎ ዋናው ጤና ነው ልጄ። እግዚአብሔር ይረዳሻል፣ የሰማይ አምላክ ይረዳሻል። አሜን። አንድ ደርሼ የምመጣበት ቦታ አለ፣ እዚሁ ይጠብቁኛል። እኔ አታስቢ ልጄ፣ አንቺም ወደ ስራሽ ሂጂ፣ እኔም ዞር ዞር ብዬ እስቲ ልጄን አጠያይቃለሁ። ቤቱ አይጠፋበትም አይደል? ኧረ አንድ ያየሁት ቤት ይጠፋኛል ብለሽ ነው? ሂጂ ወደ ጉዳይሽ፣ እኔም እስቲ በጊዜ ፈላልጌው ልምጣ። በጣም ነው የጨነቀኝ። ጭንቀኝ አንተ ጋር የምመጣው ነበር። ጭንቀትሽን ስለምካፈልሽ ነው። ደግሞ አታስቢ፣ ሁልጊዜ ከጎንሽ ነው። ፈርቻለሁ ማለት አንድ ቀንም ቢሆን ታስሬያለሁ። ድጋሚ መታሰር አልፈልግም። ምንድ አትታሰርኝ። ቦርሳውን ፈልገን እናገኘዋለን እንጂ። እሺ፣ በጣም አመሰግናለሁ። አስጨነቅኩ አይደል? በፍጹም። ከአንቺ ጋር ሲሆን አንቺ ስታወሪ ስትስቂ ደስ ሲልሽ እንዴት ደስ እንደሚል የምታውቂ ክፈለኝ ነበር የምትይው። ክፈለኛ? አሁን ነግሬ ስራ ትጀምሪያለሽ። አየር ባየር
ወይ የትደና ሂሳብ ክፍያ ምናም ስቲም ባንክ ቤት ቼክ ላርግ ብዬ ነው። ምን ነው ነው እየቀለድኩ አይደለም ወዴት ሄደና ችን ራስች ነው አሁን አይደለም ትከፍቹ በስቴጅ ትከፍቹዋለሽ። እነኔ የሰጠሁሽ እኔ በሌለሁበት ሰዓት ከናፈኩሽ እኔ እንዳለው እንዲሰማሽ ብዬ ነው። ያችን ሄሎ ያደረስክ ይሄው መጣ 20 ደቂቃ ብቻ ስጠኝ። ወዴት ትጂን? ወዴት የሆኑ ሰዎች ቀጠይቂያቸው ሊሰጡኝ እየመጡ ነው። እነሱ ጋር ግዴታ መሄድ አለብኝ። ደውልልሃለሁ እሺ? እሺ። ቻው። የፍቅርን ቦርሳ እንዴት እንደመልስላት ጨነቀብሎኛል። ዝም ብለን ማን መልስላትም? ቆይ አንተ ምንድነው እንደዚህ ይችላል ያደረገ? ፍቅር ይውል ይሄን ቦርሳ የሆነ መላ ተቀብለን ነው ምን መልስላት አላደርጎ ታቃለስ ካውለው አሽዋት ራሱ በጣም እየደበረ ነው። አንተ ካልክ ምን አድርጋለሁ? ግን ይውል ሷንም ከሰራ ቦታ የሚከታተላት ሰው ሊኖር ይችላል። ፖሊስ ምናምን ደሞ ካየ ሁለታችንም ነን ችግር ውስጥ የምንገባ። ስለዚህ ቢያንስ ሰው ምናምን በማይኖርበት ሰዓት ማታ አካባቢ መልስላት። አቺ ሰሞኑን እንዴት ነው ያሳዘይታ በዛሽ እንዴ? ማሰብ ጨምረሻል። ሰው ኪሱ ስለመግባት ጧት ቀን ማታ ማትል ሰውዬ ለመመለስ ትፈራለህ እ ነው መመለስ ያስፈራል። ቢያድል እኮ መስረቅ ነበር የሚያስፈራው። ለማንኛውም ስላሰብሽልኝ አመሰግናለሁ አፓቾ። አዝናኝ ነገር ነው እባክህ። እኔም ብሎ አገራው አቂ ወይ ጉድ መሆን ወይ ጉድ መሆን። ጭራሽ ባዶ እጄ ልቅር። በየት ይሁን? አይ ጉድ ጉድ ጉድ። አይጠፋኝም ማለቴ ደግሞ እና በቃል ሰጣት ወሰን ነገርኩ አይደል እንዴው? እሺ እንግዲህ አንተ ካልክ ምን ይደረጋል? ስታተና ነው በቃ መቃል ይመች
ቸሩ ፈጣሪዬ፣ ምን ነው ላንተ የሚሳነህ ነገር የለም። ካለሁበት ችግር በሰላም ገላግል ፈጣሪዬ። ፍርሃት እያለኝ ነው ፈጣሪዬ። እኔንም ልጄንም ጠብቀን ፈጣሪዬ፣ አገናኘን፣ በሰላም አገናኘን ፈጣሪዬ። ላንተ የሚሳነህ ነገር የለም። ከክፉ ነገር ጠብቀኝ ልጄን ፈጣሪዬ፣ ጠብቀኝ። ሄሎ፣ ደርሼ ነበር፣ እየጠበቅኩ ነው። የት ነህ? ቦርሳው ልጅ፣ አንቺ ያለሽበት አካባቢ ነኝ። እሺ፣ ብሩን አዘጋጅቻለሁኝ፣ ግን በምን አምናሃለሁኝ ቦርሳዬን እንደምትሰጠኝ? እንድታምኚኝ ግማሹን ፋይል አስቀምጥልሻለሁ። አይተሽ እርግጠኛ ስትሆኚ ብሩን አስቀምጠሽ ሂጂ። የቀረውን ፋይል አስቀምጥልሽ እሄዳለሁ። ምን ሆነ ነው? ሰው የዘራውን ያጭዳል የሚባለው እውነት ነው ታውቃለህ? እዛ ቅያሱ ጋር አላጫወቱኝ ሰሩኝ። ማን ነው እሱ? አንድ ብቻውን ሆኖ እናት የወለደችው ነው የሚነካኝ። ሶስት አራት አምስት ምናምን አይሆንም ብለህ እና አንዱንም አላስከው? እሱማ ሲጥል ያደረጉኝ ሲሉ እኮ ተንጓጓ። አንድ ሁለቱን እስክስ ብዬ ቀመስኳቸው፣ ግን ቀደመኛ አሉ ታውቃለህ? ግን አይቻቸዋሉ አልፈታቸው። ኧረ ዋናው ማየት ነው። እዚህ ሰፈር ከሆኑ አለቃቸው ታውቃለህ። ከሁሉም በላይ ያናደደ ልጅቷን ጉድ ማድረግ ሆነ ቀሽም ነገር ነው። ለአንተ ምን አረክ? የቻልከው ልታደርግላት ሞከርክ አይደል? ሱማ ምናት
ግያለው ኑጣና ንስራቸው እንዴ አረ አንተ ተረጋጋ በቃ አሁን ይወልል ልገላቸው አንዴ በሰፈሪ ተረጋጋ በቃ አሁን ሰላም ሰላም ነው ፍቅርታ እንዴ ነህ ሰላም ነው ሰላም ነው ሰላም በመጀመሪያ በጣም ይቅርታ የጠፋብኝ ፋይሎች በሙሉ አግኝቻቸዋለሁ የምርሽን ታገኝ እያቸውና የጎደለ ነገር ካለ ጠይቀኝ ያንን ራስሽን ከችግር ውስጥ ያወጣሽ ስለነበረን ቆይታ በጣም አመሰግናለሁ መልካከሽም ከጻፈው ሰጪ ምን ነገር ማለሽ? ምንድነው? እካ ካንተ ጋር ወክ ማረፍ ፈልጌ። አልመሰለኝ። ንገሪኝ ነገር ማለሽ። ትንሽ ተብሮኛል። ለዛ ነው አንተ ነው ፈልገው። እሺ ምንድነው? ሽለላፈ። ለፍ ነገር። አንደኛው ቦርሳዬን አገኘሁት። ምን? አዎ። ሁለተኛው ደግሞ የጠፋብኝን ፋይል ለመልስ ሲሄድ ከስራ የመሸኛ ደብዳቤ ሰጡ። ማለቴ ከስራ አባረሩ። ቦርሳውን ከየት ነው ያገኘሽው? ይሄ ምንድነው? ጠርፍ ይጠራኝ በሰላም? ወከረ ቦርሳውን አግኝተው አለች። ምን? ቦርሳውን እንዴት ማን ይሰጣት? አላቅም። ታቃለሷ ማላይቹ ግን ገንዘብ ተቀብለው ነው የሰጣት። እንዴ ወይኔ ኪራ፣ እነዚህ ልጆች ማ ላገኛቸው? እኔ ራሱ አለቃቸው። እንዴ ወይኔ ኪራ፣ እዛ ሰፈር ያሉ ልጆች ጋር እንዴ? እዛ አንድ አዲስ ነገር ሊብቻ ናንዴ ማን ነው ማታ ዝሰራይ ነበር? ሰሞንኛ አልሰራን ማባብ እንዴ? ምንድነው? አረባ ቶቶ እነሱ አረ እርግጠኛ ነህ እነሱ አረሉ? አንተ ምንድነው ትሉት? አረበያ አየር የለም ምንም። እኔ ልጆቹ ማለት እንኳን እንደዚህ ደቅ ብለው አይደለም እንዴ ቢያልፉ አቃቸዋል። ደሞ ልጆቹ ሆነ ብረት ምናምን የተበጠቁ ነገር ግድንግድንግድ ነገር ናቸው። እኔማ አለቃቸው ናን ይድሽ ሳገኛቸው ምንድን ነው የሚፈጠረው ነው? ላይለብሽሽ እዚህ ደግሞ እንፈልገን እናገኘዋለን። በቃ ይመች። ቦርሳውን ከየት ነው ያገኘሽው? መልኩን አላየሁትም።
የደወለልኝ ስልክ ግን 42 ቤት 66 መጨረሻ ይሄንን ሁሉ ታሪክ አጠገቤ ቁጭ ብለህ ስትሰራ የነበርከው አንተ እንደሆነ ካውቀያለሁ። እሺ ከዚህ በኋላ በህይወቴ ፊት ለፊቴ ባይ እገልሃለሁ። እሺ እሺ ማ መልሳለሁ ሳልነካ አስለቀሳለሁ ዛሬ ሄላ የት ነው ያለው? አሁንኑ ሰፈር ፈልጋለሁ። የምጠይቅን ጥያቄ ትክክለኛው መልስ እንድትሰጠኝ ነው የምፈልገው። ምን ነው የተፈጠረ ችግር አለ? ቦርሳዬን የሰረከው አንተ ነህ ወይስ አንተ አይደለህ? ቀድሞ መቶ ነገርሽ? አዎ እኔ ፍቅር፣ አንቺ እንደምታስቢው ነው መልካም ሰው ጥሩ ሰው ምናምን አለ ሌባ ነኝ። ግን አንቺን ካገኘሁሽ በኋላ በጣም ብዙ ነገሮች ተቀይረው ነበር። ለመጀመሪያ ጊዜ ካንቺ ጋር የተገናኘው ታክሲ ውስጥ ነው። እንግዲያው ከእንግዲህ ከእንግዲህ የጎጆችን በሩ ክፍት አደረበል አንተም ቀረህ ወዲያ እኔም ቀረህ ወዲህ እንግዲያው ከእንግዲህ ከእንግዲህ እንግዲያው ከእንግዲህ ከእንግዲህ
የጎጆችን በሩ ክፍት አደረበል አንተም ቀረህ ወዲያ እኔም ቀረህ ወዲ ህማሜ ህማማ ሞቴም ሞት ላይ መስለ ሞቴም ሞት ላይ መስለ ሞቴም ሞት ላይ መስለ ለምን ደጅ ልጥና ለምን ልከተል ትንሽ አላሳዝንም ቆይ ትንሽ እኔ ባንተ ምክንያት ምንድነው ያለውንኩት ምንድነው ያላደረከኝ ታሰርኩ ከስራ ተባረርኩ ብዙ ነገር የተበላሸ እልሽ ፍቅር እኔ ራስ ወዳድ ሰው በጣም ራስ ወዳድ ሰው የተገናኘ ነው በአጋጣሚ ሊሆን ይችላል ግን ሳይሽ በቃ ጥሩ ስሜት ተሰማኝ እንዳጣሽ ስላልፈለኩ ነው ቦርሳው እኔ ጋር እንደሆነ ያልነገርኩሽ ግን አንቺን ካገኘሁሽ በኋላ በጣም ብዙ ነገሮች ተቀይረዋል ፍቅሬ የመጀመሪያው ሰው አይደለሁም የእውነት ተቀይሬያለሁ ፈጣሪ ምስክሬ ነው በውሸት የገነባው ፍቅር አንድ ቀን እንደሚፈርስ አታውቅም ነበር ይሄው ፈረሰልሽ ፍቅር ነውር ለካንዲ ጨካይነ አንት መግባረተውር የተፈጠረው ነገር በጣም ያሳዝናል ፍቅሬም ትርጉም አንተ ስለተፈጠረው ነገር ምታቀው ነገር ተረተመቼ ምን አይነት ጉድ ውስጥ ምን አይነት ማአት ውስጥ እንደከተተኝ ታውቃለህ አንተ ዝም ብለህ ያሳዝናል ምናምን አይደል አረ አረጋጋው ምን እሺ ነው እንዴ እኔ እኮ እንደዛ በዛፋ ተወጥራ ስትሄድ እኮ ይልላ አሳዝናኝ እኮ ነው ማለት ክራታ ያሰ እና ምን ይያልኩ ነው ታዲያ ለምን እናርግ እኔ እዛው እንደታሰርኩ ቢቀር ይሻለኝ ነበር እኮ ጓደኝነታችንን በገንዘብ ቀየርኩ ይምር አንተ ነው መሰለ ጓደኛዬ የትም አላገኝ ይቅርታ አርግልኝ ይምር አረ በቃ አንተ ምን ሆነ ነው ተከብ ሰው ነው እኮ የማያጠፋ እኔ እናንተ ይውስናጠፋ አንዴ ነው አ እንደው ይቅርታ መጠየቅ አለብኝ ነኝ አንተ ላይ እጅ ማንሳት አለብኝ ምን ቱም ለምኜ ብሉልኝ እንዳላልኩ ለምኜ ልበላ አላረገው ራሃ ግድል ያርገኝ እንጂ አላረገው ቀሽም ሌብነት ቀሽ ሰርቀን ነው
ከሰው በታች እንጂ ከሰው በላይ ይኸውልህ፣ አሁን በእንጀራዬ እየመጣ ነው። እኔ ስራዬ ሌብነት፣ ካልሰረኩ መኖር አልችልም። ይልቅስ ሂሳብ ክፍል እንውጣ። ምንድነው ደብዳቤ መስረቅ ጀመርክ እንዴ? ወይስ እንደ ድሮ አፍቃሪ በደብዳቤ ነው ያሰናበተች? ጋሼ ለጤና እንደምን አለ? አሁን አንተን የመሰለ ወጣት ጋሼ አይከብድም? ካንተ ርቄ እንዳሳዘንኩ አውቃለሁ። ቆይ ከዚህ በላይ ነጠላ ዘግዝቀህ እንድትቀመጥ ነው እንዲያሳዋ? ምንድነው እሱ? የራሴ ጉድ ነው፣ የራሴ ጉድ ነው። እንዴ ለማን የጻፍኩ ደብዳቤ ነው? ለአባባ የጻፍኩ ደብዳቤ ነው። እናንተ ጋር እንዴት ደረሰ?
ማን ነው? ለምን አንስተ አትወራም? ፍቅር ናት። እኔ በዚህ ሰዓት ማንንም የማውራት ሙድ የለኝ። አባቴ መፈለግ ብቻ ነው ፈል ያለ እናት ነው ያሳደገኝ። እኔ ከተማ ናፋቂ ሆኜ ትቼው መጣ። እሱ ግን አልተወኝ። ይኸው ተከትሎኝ የማያውቀው ሀገር መጣ። እርሻ ባስተማራቸው እጆች የመልሼ ጉድ አደረኩት። ኧረ ይሚ በቃ ተረጋጋ። አንተ ነገ ደግሞ ተነስተን እንፈልጋቸዋለን። በፍጹም አባቴን ሳላገኘው ማደር አልፈልግም። ነገ የሚባል ታሪክ የለም። እንነሳ። ደናደሩ አባ ደናደርሽ? እንዴት ነው? እሺ እንዴት ነሽ? በሰላም ነው? ምን ነው ቤቱ ጠፍቶት ነው እንዴ? አዎ ልጄ መንገዱ ጠፋኝ። ምን የዚህ ሀገር ጉዱ ጉራንጉሩ ብዙ ነው። ተንከራተትኩልሽ ጠፍቶኝ መንገዱ ቢቸግረኝ እዚህ ቁጭ ባልኩ። አስጨነቁኝ እኮ። ባይሆን ግን ደስ የሚል ዜና ነው ይዤልዎት የመጣሁት። እሺ አገኘሽልኝ? ምን ይዘሽልኝ መጣሽ? ልጆትን አውቀዋለሁኝና አሁን ያገኙታል። የማንን ታውቂዋለሽ? አዎ አባቴ። አዎ የት ነው የት ነው? ምን አይተህ ነው? ፍቅር ናት። አባባን አግኝተዋለች። ምን ወይ ፍቅር፣ የእውነትሽን ነው አባባን አግኝተሽው? እሺ የቱ ጋር ናችሁ? በቃ እዛው አካባቢ ነው የመጣሁሽ። ወይ ፈጣሪ፣ እዚሁ አጠገቤ ሆኖ ነበር ለካ ስለፋ የነበረው። እኔ ራስ እኮ አባት ትላንት ፎቶውን ሳይሆን ያወቅኩት። እንደውም የኙት እና መጡ። እንዳንተ አይነት ዱርዬና ሌባ ልጅ የለኝም። ከዛሬ ጀምሮ ስሜ እንዳታነሳ ነሸኝ። አባ አንድ ጊዜ አዳምጠኝ። የተናገርኩ መሰለኝ። አባ አባ ይቅርታ ካላደረክልኝ አልነስ። እሺ እኔ ይቅርታ አደረኩልህ። ጥፋታችሁ ምንም ከባድ ቢሆንም መልሶ ራሳችሁን እኮ ነው የሚያጠፋችሁ።
እናንተ እኮ የጂ ትውልድ አንድ አካል ናችሁ። ለእናንተ እኮ ነው እቺን አገር ጥለን የምናልፈው። ታዲያ እንደዚህ ከሆናችሁ እቺን አገር ላለመሸጣችሁ በምን እንመናችሁ? አባ መኔን ተጸጽቻለሁ፣ ይቅርታ አድርግልኝ። መቼም አብርሄና ከኔ ጋር እንስራ አልልህም። ከተማም ቢሆን እኮ ራስን መለወጥ ይቻላል። ዋናው ነገር ጥሩ ነገር መስራት። ጥሩ ነገር በአእምሮ አስብ። ጥሩ ነገር ከሰራህ ጥሩ ነገር ወደ እናንተ ይመጣል። ደሞችን ከመሰለች ልጅ አለይህ። ይኸውልሽ ለአንቺ ነው አድጄን አደራ የምሰጠው። እሺ ጋሽ አባባ፣ የእውነት ቅርብ ጊዜ መጥቻ ስለስታ ብቻህን አልፈልግም። ሶስት ሆናችሁ እንድትመጡ ነው የምፈልገው። ደግሞ አያት አድርገኝ አኩራኝ እንጂ። ኧረ እባክህ ሙት ትሆናለህ። Thank you.